ሰባንኛለሁ ኢየሱስ ጌታ ነው እኔ መመሰክረው አዲስ የሆነልኝ ነገር ነው ከዚህ በፊት ብዙ ነገር ሆኖልኛል ስለዚህም ነው እዚያ አራት አመት ያለሁት ዛሬ መመሰክረው ግን ባለፈው ጊዜ ዛሬ 3 ወር አዋሳ ላይ ነበርንና ነብይ ምን አለኝ ልቤ በጣም ልመለስ ነበር ወደ ሀገሬና በጣም ተጨንቄ ነበር ምክንያቱም ሁላችሁም እንደምታውቁት በአሁኑ ጊዜ ወደዛ ወደዚህ ማለት ከአውሮፓ ይፈቀድ ምክንያት በዚህ በኮሮና ምክንያት ማለት ነው እኔም ደግሞ እዚህ አራት ወር ከርሜ ስለነበረ ነፃ ሆነ አሁን ሆነ የሚለው አስጨንቆኛልና በአዋሳ ጉባኤ መሃል ነበር በርግጥ ገስታውስ ነው የገባሁት ገና ጸልዩልኛል ግን በደንብ ደግሞ ውስጥ ገብቼ አልጸለይልኝም የምጠባበቀው ነው ጸሎት ነበረኝ እና እግዚአብሔር ድንቅ አምላክ ነው እኔ ሁልጊዜ የማየው ነገር ምንድነው የልብህን ሸክም ነው እግዚአብሔር የማየው እና በጣም ከብዶኝ ነበር የጊዜ ጉዳይ መውጣት ይችላለሁ እዛ ሲያስገቡኛለሁ ብዬ ፈርቻለሁ ምክንያቱም እኔ ክትባትም ምንም አልወሰድኩም እና በመጨረሻ ከጉባኤ መሆን አስነሳኝ ማለት ነው ሁሌ ደነግጣለሁ እሱ ሲናገረኝ መሆን ሲያስነሳኝ ከዛ በኋላ አስነሳኝና አንደኛ አለ አንደኛ በኢየሱስ እንዲህ ሲደስ ሲል ምንድነው አንደኛ ልቤን የያዘው ምን ነበር የጉዞዬ ጉዳይ ነው በሰላም ትሄጃለሽ ትገቢያለሽ ተመልሰሽ ትመጫለሽ አለ ይኸው አሁን መጥቻለሁ ክብር ለልታ ለእግዚአብሔር ሁለተኛ ደግሞ በጣም ያስደነገጠኝ ነገር ነው በእርግጥ አውቃለሁ እሱ እንደዛ አይነት ነገር ማድረግ እንደሚችል ግን እኔ እዚህ ያለው በአራት ወር ውስጥ አንድ ጓደኛዬ ሰላም ያልካት እዛ ኖርዌይ ሆና ካንሰር ያዛት ከዛ አብረት እየታመም ያለውን ጸልይልኝ ብላ ላከችልኝ እንዴ እኔ ያለሁት እንደዚህ አይነት ቸርች ውስጥ ነው ነብይ እስራኤል ጋር ውስጥ ገብቼ ላጸልይልሽ ወይ ፈቃደኛ ነሽ ወይ ስላት አዎ አለችኝ ስለዚህ ጽፌ ወረቀት ይዣለሁ ግን እኔ የምጠብቀው ገስታውስ እዛ ውስጥ ለብቻዬ ስገባ የሚያወራ መስሎኛ የሚነግረኝ መስሎኝ ነበረ ካንተ እግዚአብሔር መንፈስ ካላየም ጓደኛ እንዲታማለች ብዬ አስረድቼ ደግሞ ትፈወሳለች የሚለው እምነቱ በጣም ነው ደንግጫለሁ ምንም ያልሆነች ልጅ ናት ድንገት ካንሰር የታመመችው ከዛ በኋላ ይሄንን ካለ በኋላ ጓደኛ ሰላም ሲለ ልክ እንደ አዲስ ነው አይቼ እንደማላቅ እሱ ሲጠራ ወይ ምናምን እዚህ ቤት እግዚአብሔር አለ ያልኩ በቃ እዚህ ቤት እግዚአብሔር እኔ ገስታው ስለጠበቅኩም ይሆናል እንደዛ በጣም ሄደ ለሱም ላናግረው አልቻልኩም ጮኩበት በጣም ጮኩበት ከዛ በኋላ በቃ የምሆነውን አላቅም ከዛ እኔ ስትሞት ነው እማያት ተዝግዛን ጊዜ ራሴን አላቅም መሬት ወደቅ ተንከባለሁ ከዛ በኋላ እየተንከባለሁ እያለሁ መጥቶ በጆሮ የሆነ ነገር ብሎኝ እንደሄደ አውቃለሁ ግን ምን እንደሆነ አልገባኝም ማለት በጣም ደንግጬም አይሆንባት ይህ አይሁን ክብሩ ይገለጥ በእግዚአብሔር ይሄን እሷ ደፋቁሳ የእግዚአብሔር ክብር ይግደን በዛ ከተማ እያልኩኝ እኔ ጮኻለሁ የራሴን ነው የማደርገው እሱ የራሱ አስመውም እሱ በመጨረሻ መጥቶ ጆሮ ላይ ግን ትዝ አለኝ አጠገቤ መጥቶ ነበር ምንድን ነው ያለኝ አልሰማሁም አልኩት ስለ አትሞትም አለኝ ወይ የዛን ጊዜ ማለት እልልታ ለእግዚአብሔር እና ሄድኩኝ እኔ ወዲያው ከዚህ እንደሄድኩኝ በጁን ነበር ይሄ ነገር የሆነው ስተሶስት ወር በፊት ማለት ነው ወደ አራት ተጠቃናሁም ከዛ ልጅቷ ጋር ደወልኩኝ ነገርኳትም ይሄ እንደሆነ አትሞች ከባድ ነበር ብሏል ትሞቻለሽ ብላ ትደነግጣለች ማለት በጣም መንፈሳዊ እንትን አይደለችም ግን የምትፈልግ ነበር ታቅ ነበር እንደምትፈልግ ጌታ ከዛ በኋላ ነገርኳት በቃ አትሞችም ብሏል የሚለውን ብቻ ነገርኳት ስትሞት ነው የማየው ምናምን ለእሷ ይከብዳታል አትሞችም ብሏል አትሞችም ሁሉ ነገር በትክክል ይሄዳል በህይወት አግኝሻለሁ ብዬ ነገርኳት እሷም አሜን አለች እኔም ሄድኩ አገኘኋት እንዳው ሃሌሉያ እሺ ይጨርጨር ተፋ ለጌታ ክብር ለልታ አምጡላት እንዳው የልጇ የመጨረሻ ልጇ የኮንፈርሜሽን የሚባል ነገር አለ በእኛ ሀገር በ15 ዓመታቸው ወይ ወደ ጌታ ወደ እግዚአብሔር ይመጣሉ ወይ በዓለም ያደርጉታል እና የእሷ ልጅ ኮንፈርሜሽን ነበር የሌሎችን አድርጋ የእሷን ሳላርግ ሞታለሁ ብላ ፈርታ ነበር አትሞችም ህክምናሽን ጨርሰሽ የልጅቷን ነገር ታረጋለሽ እኔ ደግሞ በዛ በዓል ላይ ይገኛለሁ አልኩኝ ከዛ በኋላ እናቴ ሞታ 3 ቀን እዛ ነው የተረዳሁት እናቴ አርፋለች በጌታ ናት የ83 ዓመት ናት ወደ አባቷ ሄዳለች ምንም ችግር የለም እና እመጣለሁ አልኳት
እግዚአብሔር ትልቅ ነገር አርጎልሻል ከሞት ተርፎ ምን ሞታ ነው ማለት ነው ያለው ትልቅ ነገር ነው እኔ ለቅሶ ማያልፋለች እረፍት ነው ሄደችው ምን ታረጋለች ከዚህ በኋላ ማረፍ ነው ያለባት ደስ ብሎኛል በዛ እውነቴን ነው የምላችሁ ከዛ በኋላ ለቅሶን ትቼ እሷ ፌስት ላይ ሄጄ እንደ ቃሌ ተገኘው ማለት ነውና ደስ ብሎኛል መጥቻለሁ ከዚህ የበለጠ ደግሞ ገና እናያለን ክብር ለልታ ለእግዚአብሔር ለጌታ ክብር ለልታ ከዛሬ መከተል ነው የእግዚአብሔር ሰው እኔ ልጆቼ ልጅጋሳስ ገብቼ ነበርና እኔ የገባሁት በሌላ ጉዳይ ነበር ከዚህ ቤት አይኔ ያመኝ ነበርና እዛ ስራ ቦታ ወኛም አይኔ ያመኝ ነበርና ታከምና አተዋለሁ ታከምና አተዋለሁ ግን እግዚአብሔር ሰው ገና ሱስ አገኘው ቀኝ አይኔ ነው ያዘው እንደዚህ በዚህ ልጅነት በዚህ ድሜ አይንሽ አይጠፋም አለ እግዚአብሔር ሰው አንተ አስተውሰው ቆን ከእኔ ግን ያኔ ጉዳይ አይደለም ይሄ የገባሁት እና በዚህ ልጅነት በዚህ ድሜ አይንሽ አይጠፋም አይንሽ አይጠፋም ደጋግመ አምስት ጊዜ እግዚአብሔር ሰው ተናገረ ይኸው አይኔ ማታ ማታ በጣም ያመኝ ነበር እዚህ ጋር አይኔ ላይ ነጭ ነገር ወጥቶ ውሃ ይቋጥር ነበር ያ ውሃ ይቋጥረው ሁሉ ጊዜ ጧት ጧት በጥፍሬ እንደዚህ አፈነዳው ነበር አይኔ ላይ ማለት ነው ከዛ ጊዜ ጀምሮ እግዚአብሔር ይባረክ አይኔ ሰላም ነው ሁሌ ነገር የጌታ ስሙ ይባረክ ሰላም ነው